ሰላም ጤና ይስጥልን የተከበራችሁ እና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን። በደቡብ ኢትዮጵያ በቴፒ ከተማ በተለያየ ጊዜ እየደረሰ ያለው ግፍ በጣም አሳሳቢ የሆነ መጥቷል። በተለይ ደግሞ ከቅርብ ጊዜ ወዲህ በተለይ ላለፉት 2 አመታት ሲፈጸም የነበረው ጭቆና ግፍና በደል ዛሬም የበረካታ ሰዎችን ህይወት እየነጠቀ እንደሆነ ነው እየተገለጸ ያለው። የአካባቢው ኗሪዎች እንደሚሉት ታህሳስ 4 ቀን 2013 ዓ.ም ተመረጠ 3 ሰዎች በቴፒ ከተማ ውስጥ ተገድለዋል። አሰቃቂና ዘግናይ በሆነ መንገድ ግድያው ተፈጽሟል። የአካባቢው ማህበረሰብም በድርጊቱ ተቆጥቷል ይላሉ። በእርግጥ ለቴፒ ይሄ አዲስ አይደለም። በተደጋጋሚ ደም እየፈሰሰባት ያለች ከተማ እንደሆነች ነው እየተነገረ ያለው። እኛም የአማራ ሚዲያ ማዕከልም እየተከታተለ ሲዘግብ ቆይቷል። አሁን ታህሳስ 4 ቀን 2013 ዓ.ም ተመረጠ የተፈጸመው ግድያ በማን ላይ ነው የተፈጸመው? እነማን ናቸው ይሄን ያደረጉ ስንል ያካቢ ኗሪ በቀጥታ የስልክ መስመራችን አግኝተናል። እንድትከታተሉን ባክብሮት እንጠይቃለን። አባይ ዞዱ አብራችሁ ቆያለሁ። ዘና ይስልን እንደምን አሉ? አብስልን አንዴት ነው ሰላም? ደናነን በጣም እናመሰግናለን ያው መረጃውን ለማጋራት ፍቃደኛ ስለሆኑ። እስኪ የት አካባቢ ነው የተፈጸመው? ነገርስ እንዴት ይገለጻል? የተፈጸመው ችግር በየት ወረዳ ሰላፈር ቀበሌ በሚባል የዲካይና ቻጅ ግሩ የተከሰተው መቼ ነው? ይቀጥሉ እስኪ አብራሩልን። መቼ ነው? በማን ነው የተፈጸመው? ችግሩ የተከሰተው በእነዚህ ሁለት ቀጠናዎች ላይ ነው። ችግሩን የፈጠሩት ደግሞ የመዥንገር ብሄረሰቦች ናቸው። ትጥቅ የጦር በመታጠቅ እና ገደራ ጦር በመያዝ ነው ጥፋቱ ያዥ ነበሩ። ማን እንዴት የሚለውን እርግጠኛ ባንሆንም የክልሉ ልዩ ኃይል ልብስ የለበሱ አንዱ ነው። አይሁንም እርግጠኛ ባንሆንም የክልሉ ልዩ ኃይሎች በአጅበውት ነው ይህን የአካባቢ ነው እና የቅርብ ያረጋግጠው ጥፋት ነው የሆነው። በዚህም ድርጊታቸው የሰላም በር ቀበሌ ሊቀመንበር የሆኑትን አቶ መስፍን ማሞን በአሰቃቂና በነውረኛ ሁኔታ በገጀራ ቀስቅበው ገለዋቸዋል። እንዲሁም ደግሞ በዛው ቀበሌ ይኖሩ የነበሩ አቶ ጌታቸው አየለም እንዲሁም ደግሞ ሶስተኛ አቶ አለሙ ጊቦ የሚባሉ ሰዎችን በለቱ ገለዋል። በአካባቢው ላይ ብዙ ቤት አቃጥለው ቤት ንብረት አውድመዋል። እንዲሁም ሰዎች ቆስለው በሕክምና ላይ ይገኛሉ። ሲቀጥል ቦሶ ተፈናቅለውም በከተማ ላይ በመንግስት አዳራሾች እና በተለያዩ ድርጅቶች እንዲሁም በህዝቡ ጋር ተጠልለው ነው የሚገኙት እና የአካባቢው ችግር ይህን ይመስላል። በጣም አሰቃቂ ነው። በተለያዩ ቦታዎች ላይም የተለያየ አደረጃጀት ስላለ ስጋት ስላለበት ህዝቡ ቀን ከሌት ውጥረትና ስጋት ውስጥ ነው ተኝቶ አያድርም። ይሄ ነው ያለው ችግር። መንግስት ይድረስልን ነው እያልን ያለ ነው። አሁን ላይ ይህንን ጥቃት የፈጸሙት አካላት የመዥንገር ብሄረሰብ ተወላጅ የሆኑ ታጣቂዎች ናቸው? አዎ አዎ፣ የመዥንገር ብሄረሰብ ተወላጆች ናቸው። ይህንን እነማን ናቸው እንዴት ነው የሚለውን ፍትህ በአደባባይ ከተሰይመ የአካባቢው ወይም ይህ ችግር የደረሰበት ቀበሌ ውስጥ ማን ማን ብሎ እያንዳንዱ ዘርዝሮ ይናገራል። የሚያውቃቸው አብሮ ተወልዶ አብሮ ያደጋቸው ልጆች ናቸው። ይህን እያደረጉ ያሉት ያ ይታወቃሉ። ስለዚህ የሚታወቁ ታጣቂዎች ናቸው ማለት ነው። ይሄም የጦር መሳሪያ በተለየ ሁኔታ የምሽግርና ሸኮ ብሔረሰብ ትግል ተቋቸው ነው ይህን ስራ በተለያየ ቦታ ላይ ያደረጉ አሉት። እንዲሁም የስጋት ቤትም የትኞቹ ቀበሌዎች ላይ አለ እነሱ ባሉበት ብሎ ትጥቁ ተቋቸዋለ። ህዝቡ እስከ ዛሬ ለቀ ስጋት ውጥረት ላይ ነው። እንግዲህ ተኝቷልም ጫካ ውስጥ ማጥሻ ውስጥ እያደረ ያለው የመንግስት ያለ እያለ ነው ያለ ነው። ምናልባት እንግዲህ ከብሔረሰብ ጋር እንዳያያዙት ብሔር ከብሔር አብሮ ነው ተቻችሎ እና ተከባብሮ ነው የሚኖረው። ይሁን እንጂ ግን ከብሔረሰቡ ውስጥ ያሉ አንዳንድ አካላት በዚህ መንገድ ተደራጅተው በንጹሃን ላይ ጥቃት እየፈጸሙ ነው ማለት ነው። አዎ እርግጥ ነው። ይህንን የዚህ አካባቢ ማህበረሰብም እንደዚህ አይነት ችግር የለበትም በደንብ ይረዳል። ግን ያው ብሔረሰብን አይነት አይወክሉም፣ የጥፋት ኃይሎች ናቸው። የነዛን ተልእኮ አጀንዳ ይዞ ነው በዚህ አካባቢ ይሄ ነገር እየሆነ ያለው። አካባቢ እንዳይረጋጋ ለረጅም ጊዜ ውስጥ ነው ያለው። የእነማንን አጀንዳ ማለት ነው? የእነዛን አጀንዳ ብለዋል። የእነማንን ማለት ሆኖ ላለፉት 27 ዓመታት ይህን አካባቢ በበላይነት የሚያስተዳድር አንድ የጁንታ ቡድን አለ። አሁንም ያ ከለውጥ በተቃርኖች የቆመ ከለውጡ ጋር ያልታረቀ ቡድን አለ። አሁንም ያንን አፈናውና ጭቆናውን ለመቀጠል ሲል ህዝብን ከመንግስት ጋር ላለመገናኘት የትኛውንም ለሱ መፍትሄ የሚሆን እርምጃ ሁሉ ይወስዳል። ይሄ ነው እየሆነ ያለው በአካባቢ። አሁን የተገደሉት የቴፒ ከተማ ኗሪዎች 3 ናቸው ብለውኛል። ሌሎችም በርካታ እንደቆሰሉ ነው እየነገሩን ያሉት። እነዚህ ሰዎች ምን አደረጉ? ለምንድን ነው ይህንን ግድያ የሚፈጽሙት? አሰቃቂ በሆነ መንገድ በስለት እንደገደሏቸው ነው ደግሞ የነገሩን። እንግዲህ እዚያ አካባቢ ላይ በተጨባጭ መንግስትም ሀገርም ህዝብም የሚያውቀው አለ፣ የተነደ ጥያቄ የተያዘ ነገር አለ። ከዛሬ ነገ መልባት ይገኛል ተብሎ የሚጠበቀው ነገር ግን በአማራ ይህንን
አጀንዳ ያራምዳሉ ያስተባብራሉ ወይም ደግሞ ህዝብ ይደግፋቸዋል የሚሏቸው የትኛውንም መንገድ በመጠቀም ማቋረጥ እየገቡ እንደዚህ አይነት ነገር ይሰራሉ። ይህ ሞትም የመጀመሪያም አይደለም። ሀገሩ በፍላ ወጣ በስደትና በጥንቃቄ ነው የሚደረገው። ላለፉት 3 ዓመታት በሳምንት 3-4 ሞቶች ነበር። በሶስት ዓመት ሲባዛ ምን ያህል ነው? በጣም የከፋ ነው ችግሩ በዚህ አካባቢ ላይ ሆን ያለው። የኢትዮፒ ህዝብ ያመነሳው ጥያቄ እንዳለ በተለያየ ጊዜ ይነገራል። ይህን ተከትሎም በርካታ ወጣቶች ወደ እስር ቤት መጋዛቸው ይታወቃል። ከዛ በኋላ ኢትዮፒ ሰላም የላትም፣ በርካቶች በየቀኑ ይገደላሉ። ብዙ የተማሩና አካባቢው ማገልገል የሚችሉ ሰዎች በእስር ቤት ይገኛሉ። እንዲሁም ደግሞ በአካባቢው ላይ የነበሩ ባለሀብቶች 400-500 የሚቆጠሩ ባለሀብቶች ባለፉት 3 ዓመታት ውስጥ አካባቢውን ለቀው ወጥተው ተሰደው ነው ያሉት። ብዙም ሰዎች እንደዚሁ ለቀው ነው ያሉት እና አካባቢው ሚኒስታሊም ኢኮኖሚካሊም ትልቅ ክራይስ ውስጥ ነው ያለው። አካባቢው በጣም ትልቅ ችግር ውስጥ ነው ያለው። አካባቢው ላይ ያለው የጸጥታ መዋቅር ምንድን ነው የሚሰራው? ምናልባት መከላከያ እንደሚመራት ነው የምናውቀው። በኮማንድ ፖስት የበዛባት የምትባለው ከተማ ኢትዮፒ ነች። እንዴት ነው ነገሩ? ይህንን የህዝቡን ሰላምና ደህንነት ማስከበር ለምንድን ነው ያልተቻሉ ይላሉ? ድፍረት ባሆን የምናገረው ነገር እንዳጋጣሚ ሆኖ ብዙ ጊዜ እዚህ አካባቢ ላይ ከወረዳ እስከ ዞን ከዳርሶ እስከ ክልል ያሉ አካላት በሰንሰለት የሚገናኙ ናቸው። ምናልባት አካባቢው የተመራ ያለው እውነቱ የትነው ሳይሆን ማን ይቀርበኛል በሚለው ስሌት ነው እና እነሱ ደግሞ በዚህ በ7 ዓመት ስልጣና ሂደት ውስጥ ከእስከላኛው ማጎር ውስጥ ስላላቸው ነገሩን የማኮላሸትና ነገሮችን በመንገድ ላይ የማስቀረት ትልቅ ተጽዕኖ ስላላቸው የጸጥታ መዋቅሩ በተለይ የክልሉ ልዩ ኃይል ከነሱ ከአንድ ወገኑ ሆኖ ስራ የሚሰራው እና በዚህም አንዳንድ ያለመግባባት ሲፈጠር ያበሱ መንገድ ይቀጣሉ። ከዛኛው ወገን የመቆም መንገድ ነገር አለና እንደዚህ አይነት ችግር ነው ያለው። እስኪ እንግዲህ ንጹሐን እየተገደሉ ነው። ምንም በማያውቁት የፖለቲካ አስተሳሰብ ውስጥ ያልገቡ ሴቶች፣ ህጻናት፣ አቅመ ደካሞች ሁሉ የዚህ ጥቃት ሰለባ የሆኑ በተለያየ ጊዜ እየሰማን ነው። እንግዲህ መንገድ ላይ ጠብቀው ሁሉ ሞተር ላይ እያስወረዱ የሚገሉ ሰብአዊ አውሬዎች ኢትዮፒ አካባቢ መበራከታቸውን የሚያሳይ መረጃ ነው እየደረሰ ያለው። ተሽከርካሪ ላይ ሳይቀር ጥቃት የሚሰነዝሩ ንጹሐን ቤታቸው ውስጥ በተቀመጡበት ሄደው ጥቃት የሚሰነዝሩ ነጋዴዎችን የሚያሰቃዩ ገንዘብ የሚቀበሉ አስገድደው ማለት ነው። እንደዚህ የሚያደርጉ ሰዎች ወይም ደግሞ ታጣቂዎች እየተበራከቱ መሆናቸውን ያሳየ ነው። የጸጥታ መዋቅሩም ቢሆን የህዝቡን ሰላምና ደህንነት እያስከበረ አይደለም የሚል ቅሬታ ጎልቶ እየተነሳ ነው ያለው። ምናልባት እስኪ መጨረሻ ላይ እርስዎም የአካባቢው ነባራዊ ሁኔታ ያውቃሉ፣ የሚያስተላልፉት መልእክት እንቀበሉት። እሺ፣ እኛ ያለ ነው መንግስት ይህን ችግር ከግምት በማስገባት ዘላቂ መፍትሄ ይገኝ ከሆነ ማለት ነው። ተቀር በአስቸኳይ ችግሩ ከዚህም ያለፈ እንዳይሆን የህዝቡን ከግብ የሚያደርስ ቡድን ወደዚህ ቢላክ፣ ቡድኑ ደግሞ ምናልባት አሁን የሚመጣ ቡድን ተጠልፎ መንገድ ላይ እንዳይቀር የሚመጣው ቡድን አሁን በአመራርነት ቦታ ላይ ያሉት የዚህም ህዝብ ጥያቄ የማይወክሉ ናቸው እና ይህን የሚወክል ሰው ከሚመጣው ቡድን ጋር ሳይገናኝ አሁንም ሌላ ውጥረቱ እንዲሆን የሚቀጥለው እና ይህን ታሳቢ የተደረገ ጥንቃቄ እና አግባቡ በተጠና መንገድ ይህንን የሚወክል ህዝብ ከሚመጣው አካል ጋር መንገድ ተፈጥሮ እውነታው ይሳወቶ ይሄ አካባቢ ለእኔ ለመጨረሻ ቢስተወስ የሚል ነው እንጂ ከዛ ባለፈማ ይህ አካባቢ ሜንታሊም ፋይናንሻሊም ትልቅ ክራይስ ውስጥ ነው ያለው። በብዙ መንገድ ማለት ችግሩ በጣም የተሰበሰበ 7 ዓመት ይቻገር ዛሬ መልቻገር ነው ችግር ውስጥ ያለ ነው። አግኝተው አያነጋግሯችሁም ወይ? ሰብስበው አትወያዩም ወይ? ኬፒ ስብሰባ ያስፈልጋታል። አሁን ህዝባዊ ስብሰባም ተወያይታችሁ ችግሮችን አመላክታችሁ ለመፍታት ጥረት አታደርጉም? ህዝብ በየትኛው መንገድ ሲዋይ የሚያስቀድመው ጥያቄ ቁጥር አንድ ጥያቄ፣ ቁጥር ሁለት ጥያቄ፣ ቁጥር ሶስት የመዋቅር ጥያቄ ነው። ዞን ይገባናል ይህን የማይስማማ ነው ደግሞ ከየትኛውም እንትን የሚለው። ስለዚህ በዚህ ከዚህ ተለ ይሄ ከዚህ በኋላ ነው የሚለው ጥያቄ ህዝቡ ጥያቄ ሶስት ቁጥር አንድ ቁጥር ሁለት ቁጥር ሶስት ጥያቄ መዋቅር ጥያቄ ነው። ስለዚህ ከዚህ ተለየ ጥያቄ ስለሌለው ሌላ መሰረተ ልማት ምናምን የሚሉት ጥያቄዎች ሁሉ ከዚህ በኋላ ናቸው። ማሰቡ ሻለቁ ሰረበት በራሱ የሚወጣው ነገር ነው። ስለዚህ ይህንን ነገር መስማት የማይፈልግ አመራር ነው እየመጣ እየተመለሰ ያለው። ስለዚህ ይህንን መስማት የማይፈልግ አመራር ከነዚህ የጥፋት ኃይሎች ጋር ይተባበራል ማለታችሁ ነው? አዎ፣ እንደዛ ከሆነ እኮ ችግሩ ሳንሻገረውም እዚህ ድረስ ከነትግራት የተጓዝ ነው እና ይህንን ሆነበት ሁኔታ መድረክ ሲፈጠር በየትኛው መድረክ ከህዝብ ጋር በእንደዚህ አይነት መንገድ ነው
ያለመግባባቱ ለፈርሲነት የሚላለው ከሆነ ደግሞ መናገሩ ማታ ድገባ ግድያና ስረስ ሆነ የሚጠብቀው በሚፈጠሩትም መድረክ አክቴሽን ብድኝ ይህን ጥያቄ ነው። አንድ ሁለት ሶስት ብሎ የሚያነሳው መዋገር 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 ማበታ ከዚያ ለፍ ጥያቄ ይለውበት። እንግዲህ ይሄ አሁን እርሶ እያሉኝ ያለው አጠቃላይ የመዋቅር መንግስታዊ መዋቅር ለውጥም ያስፈልጋል ብላችሁ ታምናላችሁ ማለት ነው? አዎ አዎ። የሚመስል ይህንን የሚመስል የአካባቢው ልጆች በስደት ያሉት ይህንን የሚመስል አደረጃጀት ይፈልጋል። እዚህ አካባቢ የኪሮናቴ ጭቀርል ይልሽ ማታነ ካልሆነ ካምፕሽናት ብሔር ብሔረሰብ የሚኖሩባት በፍቅር ተራሱ የሚኖሩባት አከታተል እንጂ የአንድ የሁለት ወይም የሶስት ብሔረሰብ ተብሎ የምትጠይም አይደለች። ይሄ ነው ትልቁ ፈተና። አዎ፣ ቴፒ የሰላም ቦታ የፍቅር ቦታ እንደሆነች ሁሉም ብሔር ብሔረሰብ ተቻችሎና ተከባብሮ ከሚኖርባቸው ከተሞች መካከል አንዷ እንደሆነች ነው የሚታወቀው። ይሁን እንጂ ላለፉት ሁለትና ሶስት ዓመታት ደግሞ በጣም ሰላም ርቋት፣ የበርካታ ንጹሐን ደም የፈሰሰባት ከተማ ሆና አሁንም ችግሮቿ ሳይፈቱ በዘላቂነት እየቀጠሉ እንዳለ ነው የሚደርሱን መረጃዎች የሚያመለክቱት። እርስዎም የተናገሩትን ይሄን ነው። ስለዚህ በአጠቃላይ ጊዜዎትን መስዋዕት አድርገው በቴፒ ከተማ ውስጥ እየተፈጸመ ያለውን በደልን በተመለከተ መረጃ ስራ አጋሩን። በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በጣም እናመሰግናለን። እኛም ከልብ እናመሰግናለን። ካለን ይህ የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ቀደም ሲል የቴፒ ከተማ ነዋሪ ከሆኑት ከአንድ ግለሰብ ጋር በቀጥታ ውይይት አድርገን ነበር። በቴፒ ከተማ ከሰሞኑ ወይም ደግሞ ታህሳስ 4 ቀን 2013 ዓ.ም የተፈጸመውን ግድያ እንዲሁም በከተማዋ ላይ በተለያየ ጊዜ እያጋጠሙ ያለውን የጸጥታና የሰላም መደፍረስ መነሻ ምክንያቶች ምንድን ናቸው፣ እነማን ናቸው ይህን እያደረጉ ያሉት በሚል አነጋግረናቸዋል። አሁን ደግሞ በቀጥታ የስልክ መስመራችን አግኝተን የምናነጋግር ይሆናል። እንደተከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አለ? ሰላም ነው፣ እንዴት ነህ? አለሁ አለሁ፣ እግዚአብሔር ይመስገን። እስኪ ከሰሞኑ በቴፒ ላይ የደረሰውን በንጹሃን ላይ የተፈጸመውን ግድያን በተመለከተ መረጃ እንድታካፍለን ነው የደወልነው። ያለው ሁኔታ ምንድን ነው የሚመስለው? መነሻ ምክንያት ውስጥ ምንድን ነው ትላላችሁ? እነማን ናችሁ ይህን እየፈጸሙ ያሉት? እሺ፣ አመሰግናለሁ። እነዚህ ጥቃቶች ከዚህ በፊት በተደጋጋሚ ጊዜ በወረዳው በዞን መንግስት እውቅና በተደጋጋሚ ጊዜ ሲፈጸሙ የነበሩ ናቸው። በቀደምም ታህሳስ 3-4 ከቀኑ 10 ሰዓት ጀምሮ በየኪ ወረዳ በሸካ ዞን የኪ ወረዳ ሻይ ቀበሌ እና ሰላም በር ቀበሌ ድንበር ላይ ሻጂና ጅንገረች የሚባሉ የተለያዩ ብሔር መኖሪያ አካባቢ ነው። በሰላም በር ቀበሌ ስር የሚተዳደረው ሻጂ ቀበሌ የሚባል አካባቢ ላይ ለአንዱ ብሔር ለይቶ የጦር መሳሪያ በማስታጠቅ እናንተ ለመዥንገር ብሄር የጦር መሳሪያ አስታጥቆ ይህንን አካባቢያችሁን ጠብቁ፣ ሌላው መጤ ብሄር ነው በሚል መንፈስ የተነሳ ግጭት ነው። ይህንን ግጭት በበላይነት የሚያስተባብረው የዞኑ መንግስት ካድሬዎች ከባለፈው ስርዓት ጋር ተያይዞ ያሉ አሁን በሚገለጸው ጋር ቢንታ ማለት ይቀላል፣ እነሱ ከደቡብ ክልል ልዩ ኃይል ጋር አንድ በመሆን ነው። በሰዓቱ በጣም ብዙ ልቅ ታስቦ ነበረ። በነጋታው በታህሳስ 4 ወደ 25 የአባወራ ቤቶች ተቃጥለዋል፣ ከብቶች ተቃጥለዋል። እጅግ በጣም ብዙ በርካታ ለጊዜው ግምቱ በውል ያልታወቀ የቡና ንብረት ወድሟል። ይህን ንብረት የመዥንገር ብሔረሰብ ሲያቃጥል ልዩ ኃይሉ ሰሌክት ተደርጎ ነው እናንተ ይህንን ነገር ድርጊቱን ፈጽሞ ልዩ ኃይል ሽፋን ይሰጣል፣ ሌላው ማህበረሰብ ወይም ባለ ንብረቶች ንብረታቸውን እንዳይከላከሉ ተደርጎ ልዩ ኃይል ሙሉ ሰፈሩን ካጠረ ያን ቀበሌ ሙሉ በሙሉ ካጠረ በኋላ ነው አቅም ያለው እንኳን ንብረቱን አውጥቶ ከብቶችን አውጥቶ እንዳያስተርፍ ተደርጎ ነው። በነጋታው ይህ ድርጊት በተፈጸመ በነጋታው የቀበሌው ሊቀመንበር አቶ ፈርስ እንዲባል የቀበሌ ሊቀመንበር ሊገድሉ ይችለዋል። ሁለተኛ ሌላ ሁለት ሰው በዛ በሰዓቱ በገጀራ በአሰቃቂ ሁኔታ ተቆርጠው በጦር ተወግቶ ሆስፒታል ሄዱ ድረስ አንድ ሴትም እንደዚሁ ይህ ሰብአዊ በሆነ ድርጊት የጨፈጨፉ ወደ ሆስፒታል እንድትላክ ተደርጓል። በዛ በሰዓቱ የነበረው እጅግ በጣም የሚያስቀይም ነገር ነው። ሰው ንብረት የወደመበት ለማንትን ሲል ልዩ ኃይሉ ሙሉ በሙሉ ከአንድ ብሔር ከሸካ ዞን የተወጣጣ ነው። የደቡብ ክልል ልዩ ኃይል ዩኒፎርምን ይልበሱ እንጂ በሰዓቱ እዛ አካባቢ ላይ በተደጋጋሚ ጊዜ ህብረተሰቡ እየነቃ ግጭቶች እንዳይከሰቱ
ኦሮሞም አማራውም ከፋውም ሁሉም ብሄር በካቢኔ በፍቅር ተከባብሮ ተቻችሎ በሚኖርበት ሁኔታ ነው። አሁን ህወሓት መመታት ሲጀምር ነው እዛ አካባቢ ያሉ የህወሓት ጉዳይ አስፈጻሚዎች ያንን ቀበሌ ከዛ በፊት ያስተዳድር የነበረ አንድ አቶ ፍቃድ ፈቀደ የሚባል ሰው በጋምቤላ በኩል የጦር መሳሪያ ሊያስገባ ሲል በደህንነት መስሪያ ቤቱ ተይዞ በቁጥጥር ስር የዋለ ሰው አለ። ያንን ከዚህ ከሸካ ዞን ቦርደር ከደቡብ ምዕራብ ኢትዮጵያ እስከ ጋምቤላ ክልል ያለውን የህገወጥ የመሳሪያ የጦር ዝውውር እነሱ በበላይነት አቀላጥፈው አሁን ትግራይ ጋር እየተወሰደ ካለው የህግ ማስከበር እርምጃ ጋር እነሱ ኢትዮጵያ እንድትበጠበት ስለሚፈልጉ አንዱ ብሄር በአንዱ ብሄር ላይ ታጥቆ አንተ ተጠቅታል፣ አንተ በዳይነ ከሌ በዳይነ በሉ መንግስት በሰዓቱ የመከላከያ ሰራዊቱ ደርሶ ነገሮችን ባይረጋጋ ኑሮ እስካሁን እጅግ በጣም መተከል ላይ፣ አሶሳ ላይ፣ ወለጋ ላይ እንደምንሰማው በጣም ብዙ ህዝብ ያልቅ ነበር። መከላከያው እግዚአብሔር ይመስገን በሰዓቱ ደርሶ የተፈናቀሉ ሰዎችን በተወሰነ መልኩ እየመለሰ እያረጋጋ ባለበት ልዩ ኃይል ደግሞ ማምሻውን ይዞ ካለቀቃችሁ እንጨርሳችኋለን በሚል አሁን በጣም ውጥረት ላይ ነው ያለው አካባቢ። መከላከያ ልዩ ኃይል ህግ አስከባሪ ነበረ፣ ህዝቡም ያምነው መከላከያው ነው። ልዩ ኃይል መከላከያውን ለአፍታ ዞር ካለ ህዝቡ ላይ እየተኮሰ የገደለ ነው። እስካሁን 5 ሰዎች ነው የሞቱት በቦታው ላይ። ታህሳስ 3 እና 4 በኋላ ነው ይሄ የሆነው። ታህሳስ 3 10 ሰዓት አካባቢ ላይ ተኩስ ተጀመረ፣ ልዩ ኃይሉ ህዝቡ ላይ መተኮስ ጀመረ። ከዛም በኋላ በታህሳስ 4 በነጋታው መደዳ ቤቶች ማቃጠል ጀመሩ። ታህሳስ 3 ማምሻው ላይ 3 መኖሪያ ቤቶች ብቻ ነበር የተቃጠሉ። እኔ እዛው ሰፈር ላይ ያሉ ጓደኞች ነበሩ ይህንን መረጃ እባክህን ለመንግስት አካል እንዲደርስ አድርግልን እንዲጨርሱን ነው ተባለ። እንደገና ህዝቡ ነቅሮ ከወጣ በኋላ በነጋታው ቀን ላይ እንደዚህ ቤት ማቃጠል ተጀመረ። ማታው እንደዚህ ወደ 25 ቤት በቁጥር ወደ 25 ቤት ተቃጥሏል። እየለዩ ነው የሚያቃጥሉት ወይስ የራሳቸውን የሚጨምረው ነው? እየለዩ ነው የሚያቃጥለው። አብዛኛው ያው እኔ ብሄር መግለጽ ማለት ባልፈልግም የከፋ ብሄር በጣም ብዙ ቤቶች ተቃጥለዋል። ቀጣይ ላይ አማራ አንድ አማራ ገለው ነበረ። እሱን የእነሱን ተያያዥነት ያለውን ንብረት ነው ያወደሙት። ምንም አይነት ምክንያት የለም ይሄን ለማድረግ። ምንም ማንም ማንንም በድሎ አይደለም። ብሄርን ከብሄር ለማጋጨት አንተ አካባቢ ጠብቅ፣ ሌላው መጤ ነው አይመለከተውም፣ አንተ ይህን መሳሪያ ያዝ በሚል ነው። መሳሪያ ታጥቀው የሄዱ ሰዎች በጦርና በገጀራ ቆርጠውና ወቅተው ነው ሆስፒታል ሄደ። በዛ ነው መንስኤው፣ ያለ ምንም ምክንያት። ስለዚህ ከኋላ የቴፒ ከተማ ከንቲባ የነበረ አቶ ጢሞቴዎስ የሚባል ሰው ጉዳዩን በጣም በማስተባበር ውስጥ ለውስጥ ብዙ ድጋፎችን በማድረግ እነዚህ መሳሪያዎችን የቴፒ ከተማ ፖሊስ አዛዥ መቶ አለቃ አድማሱ ወደ 21 ክላሽ ብሄር ነጥሎ እያስታጠቀ አሁን ቤንሻንጉል ላይ እንደሚደረገው አይነት ማለት ነው። አንድም ብሄር ነጥሎ አስታጥቆ አካባቢ ለመጠበቅ ከሆነ ማንም አካባቢ ላይ የሚመለከተው ሰው እየተውጣጣ አካባቢ ይጠበቃል። ይጠበቅ ከተባለ አሁን በየትኛውም አካባቢ ላይ ልዩ ኃይል እንኳን መታጠቅ በቆመበት ሰዓት አሁን ለይቶ ሚሊሻ 500 ሚሊሻ የሸካ ዞን አስተዳደር አሰልጥኖ በመከላከያ ሰራዊት ታፍኖ ነው ያለው ወደዚህ መጥተው ግጭት ለማንሳት። ያ ሳይሳካ ሲቀር ነው አሁን እዛው ቦታው ላይ መጥተው መሳሪያ አስታጥቀው ግጭት እያስነሱ ያሉ። ይህን ለደህንነት መስሪያ ቤቱ አሳውቀናል በተዘዋዋሪ። ምናልባት ይሄን እንዴት ነው እናንተ ያረጋገጣችሁት? አሁን የአንድ ብሄር ተወላጆች ላይ ነው ጦር መሳሪያ ያስታጠቁት የሚለውን ነገር ይህን ለማለት ያስቻላችሁ ነገር ምንድን ነው? እኔ ራሱ ከዞኑ ከከተማው ፖሊስ ደውዬ ለምንድን ነው ይሄ የሚደረገው አንዱን ብሄር ነጥሎ ማስታጠቅ ሌላው ላይ ምን አይነት ስነልቦና ጫና ይደርሳል ብዬ በምጠይቅ ሰዓት አካባቢውን ለመጠበቅ ነው ያለው ነባር ብሄር እሱ ስለሆነ መሳሪያ መያዝ ያለባቸው እነሱ ናቸው የሚል ውሃ ማነሳ ምላሽ ነው የተሰጠ። በምን በመስተዳድር አካላት ነው ይሄ ምላሽ የተሰጣችሁ ወይስ የአካባቢው ነዋሪ ነው እንደዛ የሚላችሁ? የአካባቢው ነዋሪ አይደለም፣ የከተማው ፖሊስ አዛዥ ነው ይህንን የሚለው። መታጠቁ እኮ በዶክሜንት ነው የታጠቁት። በኮማንድ ፖስቱ ማጆሪቲ ኮማንድ ፖስት የሸካ ብሄር ተወላጆች ናቸው በልዩ ኃይል ቲም ውስጥ ያሉት እነዛ ሰዎች የደቡብ ክልል ልዩ ኃይል የሚል ሽፋን የያዙ እንጂ እዛው የዞኑን መንግስት ፍላጎት የሚያሟሉ ነው። ከሌም ብሄር በለው ይሄኛውን ተው ይሄን ከዚህ አጋጭ እየተባለ አንድ ቤት ሲቃጠል በየትኛውም የህግ አግባብ አንድ የህግ ዩኒፎርም የለበሰ አካል ቤቱን ለማጥፋት ወይም ሌላው እንዳይቃጠል ያደርጋል እንጂ
ቀበሌውን ከቦ አቃጥሉ ያለ እንዴት ሽፋን ይሰጣል? ይሄ ነው እየተደረገ ያለው። እንግዲህ የቀበሌ መስተዳድር አካል ናቸው የተገደሉት አይደለም? አንዱ እንዲያውም የቀበሌው ሊቀመንበር እንደሆነ ነው የተነገረው። የቀበሌው ሊቀመንበር። ስለዚህ የቀበሌው ሊቀመንበር ይሄንን የነሱ ይሄንን እኩይ ተልኮ አላፈጠውን ስላለ ነው የገደሉት ይሄ ኃይሎቹ። ምክንያቱም እኮ ይሄ ነው ይሄ ህዝቡ ማይፈልገውን ነገር አላደርግም ብሎ ነው የተገደለው። ልዩ ኃይል ነው የገደለው። ማን ያለ ከአንድም ሁለት ሶስት እነዛን ሰዎች ስልካቸውን ሰጥቼ ልታወራቸው ይችላል። ሰው እያየ ነው የገደሉ። በአደባባይ ነው የተገደሉት? እኒህ ሰው በአደባባይ ነው የተገደለው? መኖሪያ ቤቱ ላይ በጸጥታ አካላት ነው የተገደለው ወይስ በእነዚህ በደቡብ ክልል ልዩ ኃይል? የደቡብ ክልል ልዩ ኃይል ደግሞ እዛ ሸካ ዞን ላይ ያለው ሙሉ የአንድ ብሔር ተወላጅ ነው። የመዥንገር ማለት ነው? ኖ የሸካ የሸካ ነው። የሸካ እንዳለ ዩኒፎርሙን በደቡብ ክልል ልዩ ኃይል ይበሉ እንጂ አስወጥተው ሙሉ የሸካ ብሔር ተወላጅ ነው። የሸካ ብሔር ተወላጅ አሁን ካለው ሁለት ዓመት ከዘለቀው ግጭት ጋር ተያይዞ ደግሞ እነሱ ናቸው ወጣቱን እየጨረሱ ያሉት። መንግስት በተደጋጋሚ ሊደርስልን አልቻለም። መከላከያው ይህንን ነገር አያውቅም። መከላከያው ሰላም ከማስከበር ባሻገር እከሌ ማን ነው የደቡብ ክልል ልዩ ኃይል ለብሶ ምን አይነት ተልእኮ ነው የሚፈጽሙት? አይ እንትን አይልም። ስንት ጊዜ ህዝቡን ከእልቂት አታድጓል። ባለፈውም እንደዚህ የዛሬ ሁለት ወር አዲስ አለም ቀበሌ ላይ ሙሉ ህዝቡን ሊጨርሱ ሲሉ መከላከያ እርስ በርስ ተጋጭቶ አቁሙ። በተደጋጋሚ ልዩ ኃይል ሙሉ ህዝቡን መጨረስ ይፈልጋል። ከአንድም ሁለት ሶስት አራት ከባድ እልቂት ቴፕ ላይ የተፈጸመው በልዩ ኃይል ነው። ይህ የደቡብ ክልል ልዩ ኃይል 90% እና ከዛ በላይ የሸካ ብሔር ተወላጆች ናቸው። አዎ የአንድ ብሔር እንትን መሆኑ የአንድ ብሔር ተወላጅ መሆኑ እንደ አንድ ኢፍታዊ ሆኖ ከዛም በላይ ደግሞ በአስተሳሰብ ነው መታነጥ ላይ ወታደር እንደ ወታደር ሆኖ ህዝብን ወገንን አገርን አገለግላለሁ የሚል ስሜትና ወኔ ተላብሷል ወይስ አልተላበሰም? ይሄ አደረጃጀትስ ለምን በርካታ ብሔር ብሔረሰቦች ተቻችሎና ተከባብሮ በሚኖሩበት ቴፒና አካባቢው ይሄ አሰራር ለምን ተፈለገ የሚለው እሱ ጥያቄ የሚያስነሳ ሊሆን ይችላል። እንግዲህ በእናንተ በነግራችሁን መረጃ መሰረት ማለት ነው። በአጠቃላይ ግን እንዲያው የደቡብ ኢትዮጵያን ጉዳይ ወይም የደቡብ ክልልን ስናነሳ ባለፈውም በርካታ ሺህ ህዝብ የተፈናቀለበት በርካቶች የተገደሉበት ኮንሶ አካባቢ ላይ የኮንሶ ሰገን ዞን በዛ ወረዳዎች ላይ ይሄ ነገር ተደጋገመ። በዛም ቢሆን ቅሬታ የተነሳው ከልዩ ኃይሉ ላይ ነው። ልዩ ኃይሉ እኛን መታደግ ሲገባው እንዲያውም የመተባበር ሁኔታ ያሳያል። እዛ አካባቢ ላይ የብሔር ብሔረሰቦች አካባቢ ነው እንጂ ለአንድ ለተወሰነ አካል ብቻ ሊሰጥ የሚችላል። ጉማይዴ ለምሳሌ ጉማይዴ አካባቢ የአብሮነት መንፈስ ነው ያለው። ፍርደውንም ማንሳት ይችላል። በተደጋጋሚ ጊዜ ልዩ ኃይል ደቡብ ምዕራብ ስፔሻሊ ደቡብ ምዕራብ ኢትዮጵያ ላይ ከህዝብ ወገን ከሚመጥ ይልቅ የዞኑ አመራሮች መጠቀሚያ ሆኖ ነው ያለው። ኤፒ ላይ ከአንድም ሁለት ሶስት ጊዜ የጥሩንም እልቂት ብናነሳ በአንድ ቀን 16 ሰው ከአምስት የቁም እንስሳት ገደለ። ብቸኛው የደቡብ ክልል ልዩ ኃይል እንስሳትና ሰው እኩል የገደለ በጣም የአመለካከት ደረጃቸው የወረደ ምን እንደምንል አናውቅም። ህዝቡም በጣም ተማሩ ነ የደቡብ ክልል ልዩ ኃይል ባየ ቁጥር እጅግ በጣም ስሜታዊ ነኝ። አድርጉት እከሌን ግደል ከደል የሰው ልጅ ጥፋተኛ ከሆነ ራሱ ህግና ህገ መንግስት ባለበት ሀገር ከሆነ ህገ መንግስቱ እኛን እያስጨረሰ ቢሆን እውነት ህግ ካለ በህግ ነው እንጂ የምትዳኘው በአደባባይ ነው ሂደህ ግደል የሚል ህግ አለን። በአንድ ሰው በአንድ ቀን 16 ሰው ሲገሉ የጠየቃቸው የለም። አሁንም ጉራ ፈርዳ ላይ ከቴፒ ጉራ ፈርዳ 30-40 ኪሎ ሜትር ዲስታንስ ነው ያለ። ያንን የጉራ ፈርዳውን እልቂት ደግሞ ቴፒ ላይ ለመድገም ብዙ ጥረት እየተደረገ ነው። እነዚህ ይህን እሳት እየለኮሱ ከቢር የሚያጋጩ ሰዎች ሽፋን የሚሰጣቸው በልዩ ኃይል ነው። አንድ ሰው ቤንዝልና እሳት ወስዶ የሰው መኖሪያ ቤት እያቃጠለ ተው ሊባል ይገባል እንጂ ሆኖ አቃጥሉ ማንም መቶ ንብረት ማትረፍ አይችልም። እኛ እንደዚህ ቃል በቃል እንደዚህ አይነት ድጋፍ የሚሰጡ መሆናቸውን ወይም ደግሞ ሽፋን የሚሰጡ መሆናቸውን እናንተ አረጋግጣችሁ ነው የምትነግሩን? በደንብ አረጋግጥ ከአይን ማኝ እኮ ነው በአካባቢ ላይ ከነበሩ ሰው ንብረቱን ለማትረፍ ሲሮጥ እኮ ነው ጥይት የተሰኮተበት። ዞር በል ዞር በል እዚህ አካባቢ ላይ አትኖርም ስትፈልጉ ለቃችሁ ሂዱ እየተባለ ከዚህ በላይ ማስረጃ አለ? እነሱ በህግና ደንብ ስትሄድማ አሁን ብትጠይቃቸው እኛ ሰላም ነው የምናስከብር ይልሃል። በተግባር ሲታይ ግን የግለ የካድሬዎችን አሁንም
የ27 ዓመት የህወሓት ጉዳይ አስፈጻሚ አልተነከም። ገና እጅግ በጣም ብዙ አስቸጋሪ ነገሮች ይከሰታሉ የሚል እኔ ስጋት አለኝ። እንደ የኢትዮጵያን ጉዳይ ስናነሳ ወደ ቴፒ ልመለስና ቴፒ ላይ የተለያዩ ጥያቄዎች አሉ። የህዝብ ጥያቄዎች አሉ ቴፒ ላይ። በርካታ ወጣቶችም የታሰሩ ምሁራንም የታሰሩ መሆናቸው ይታወቃል። ከዚህ ከራስን ማስተዳደር ጋር ተያይዞ፣ ከዞን አደረጃጀት ጥያቄ ጋር ተያይዞ፣ መዋቅር ጥያቄ ጋር ተያይዞ ይሆን ያለው ነገር ይታወቃል። ይሄ ያላስደሰታቸው አካላት በአመራር ውስጥ ያሉም ጭምር ያሳድዱናል፣ ያጠቁናል፣ ዘላቂ መፍትሄ የሚሆነው የመዋቅር ለውጥ ነው የሚል ነገር አንስተዋል። ቀደም ሲል ያነጋገርኳቸው ሰው መዋቅር ለውጥ ያስፈልጋል፣ በደንብ መፈተሽ አለበት የሚል ነገር አንስተዋል። መከላከያ ደግሞ ከአሁን ቀደምም እንደው ኮማንድ ፖስት በዝቶባት ያለችው ከተማ የምትባለው ቴፒ ናት አይደለም? ምንድን ነው መፍትሄው ትላላችሁ? እስኪ አሁን ዘላቂ መፍትሄው ምን ይሁን? ንጹሐን አለቁ አይደለ? በየጊዜው ንጹሐን እያለቀ አሁንም ህዝቡ የሚለው መፍትሄ መንግስት ትክክለኛ እውነት ለህዝብ ደህንነት የሚጨነቅ መንግስት ካለ ነው የሚባለው። ህዝቡ በዞን የመዋቅር የመዋቅር ወይም በደቡብ ምዕራብ ክልል ሲጠቃለል እኛ ከእነዚህ ካለፈው 27 ሲጀመር 2 ሲጨቁኑን፣ ሲበድሉን፣ ሲያስሩን፣ ሲገሉን፣ ሲያሳድዱን የነበሩ ሰዎች ለህዝብ ይቅረቡልን። እስካሁን በጣም ብዙ ንጹሐን እየተገደሉ ማንም የሚገርም ነገር ንጹሐን ተገድሎ ለንጹሐን ለምን ተገደለ ብሎ የጠየቀ ሰው ነው እስር ቤት የሚገባው የሚሰደደው የሚገደለው። ገዳዩ ቁጭ ብሎ ያለበት እስኪል ነው። አሁንም መንግስት 2 አሁን 2.8 ሆኗል። ኦልሬዲ ምንም ነገር የፈየደልን ነገር የለም። ህዝቡ ሮሮ ውስጥ ነው። ማንም ሊሰማት አልቻልም። እቺ ነገር ምንድን ነው ምክንያቱ? በተለይ አሁን ኢትዮጵያ ያለችበት ትር ይታወቃል። ኦኬ ህወሓት ህግ ማስከበሩ ስራ ካለቀ በኋላ ገና ብዙ የቤት ስራ እንደሚጠብቅ ህዝቡም ያውቃል። ነገር ግን አሁንም ምላሽ አልተሰጠም። እንደዚህ ትናንት ሲጨቁኑን፣ ሲበድሉን 29 30 ሲበድሉን የነበሩ ሰዎች ዛሬ ቆዳቸውን ቀይረው ብልጽግና ነን ብለው አሁንም የጭቆና መደቡ ላይ ቁጭ ብሎ ነው ያሉት። መንግስት እነዚህ ሰዎች አደብ ካልያዘ በተአምር ሰላም ሊሆን አይችልም። በተአምር የሰው ህይወት ሊተርፍ አይችልም። የመጣ ማንም የራሱን የስልጣን እርከን ለማስቀጠር ሲል ንጹሐን እያስጨፈጨፈ ይቀጥላል። ህዝቡ አሁንም ወደኋላ ማይል ህዝብ ነው። እውነትን ተመስርቶ የተጠየቀ ነው። እኛ በራሳችን ሰው በራሳችን መልካም ምድራዊ አቀማመጥ ዞን ሁነን በአንድ ዞን ተደራጅተን ፍጹም ሰላማዊ የሆነ ህይወት ከመንግስት ጋር እንኑን። እነዚህ ሰዎች ግን አሁንም ሊሆን አልቻለም። በተደጋጋሚ የጮህን ነው። ጉራ ፈርዳ ላይ በየቦታው ወራትን እየጠበቀ ጊዜያትን እየጠበቀ የሚነሱ ግጭቶች ንጹሐንን ደመከልብ እያደረጉ ነው። ስለዚህ መፍትሄው መንግስት ይውረድ ይለይ። እነዚህ ቆዳ እየቀያየሩ ትላንትና የሪፎርሙ አካል ነበርን አሉ ከህወሓት በኋላ። ከሪፎርሙ አካል በኋላ ብልጽግና ሲቀየር ብልጽግና ነን ብሎ በወረቀት ደረጃ መርህ እያስፈጸሙ በተግባር ግን ፍጹም የአውሬው የህወሓትን መንገድ እየተከተሉ አሁንም ለባለውለታቸው ድርጅት እያጠነከሩ ነው ያሉ ሰዎች ስለሆኑ እነዛ ሰዎች ስርዓት ጋር ያዙ። እነዛ ሰዎች በህግ ካልተጠየቁ አካባቢ ሰላም የሚሆንበት ምክንያት ስለሌለ ህዝቡ አሁንም የሚጠይቀው ይድረስልን፣ ትክክለኛው ሪፎርም ትክክለኛው እውነት ብልጽግና ከሆነ ይምጣልን እያለ ያለው። መልካም። ወጣት ሚስጥሩ ሲሳይ ከቴፒ በአጠቃላይ በቴፒና በአካባቢ ላይ እየተፈጸመ ያለውን ዘግናኝና አሰቃቂ ጥቃትን በተመለከተ መነሻው ምክንያት ምንድን ነው? እነማን ናቸው በዚህ ጥቃት ውስጥ ሰለባ እየሆኑ ያሉት? ይህን ጥቃትስ እየፈጸሙ እና እያስፈጸሙ ያሉ አካላት ምንድን ነው አላማና ፍላጎታቸው በሚል ላነሳንል ጥያቄ ሰፋ ያለ ሀሳብ አስተያየት ስለሰጠህን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እኔም አመሰግናለሁ። ሰላም።